በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርን ምስጋናን ለእግዚአብሔር አምላክና ይሁን። ለሙን ምሕረት እግዚአብሔር ለሙን ብረድኤቱ ንሱ ስለዝፈተወ ልዕሊ ኩሉ ኩነታት ነቲ ዝገብሮ ንምንታይ እዚ ስኻ ትገብር ኢሉ ክሓቶ ዝኽእል ኣምላኽ ስለዘየለን ኣምላኽና ኣብ ዕድመና ብምሕረቱ ነዛ መዓልቲ እዚኣ ሂቡና። ብዙሓት ክሳብዛ መዓልቲ እምበርዶ ክፀኒሐ ኩነታተይ እንዳበሉ ከለዉ እቲ ልዕሊ ኩነታት ዝኾነ ብምሕረት ከዓ ሃብታም ዝኾነ እግዚኣብሔር ኣምላኽና ናይዚ መዓልቲ ዕድመ ስለዝሃበና ንእግዚኣብሔር ኣምላኽና ክብርን ምስጋናን ይኹኖ። ሎሚ ካብ ዝተነበበልና ወንጌል ማቴዎስ ምዕራፍ 12 ብቆፃፅራ ቤተ ክርስቲያንና ኣብቲ ዝሓለፈ ከም ዝበልናዮ ካብ ዕለት ሓደ መስከረም ብግእዝ ክሳብ 7 ዘሎ ዮሃንስ ተባሂሉ ኩሉ ንባባት ምስቲ ዮሃንስ ዝሳነ ክኸውን ከሎ ካብ ዕለት 9 ክሳብ 15 ኣብዚ ዘለናየ ሰሙን ድማ ብዛዕባ ፍረ ምድሪ ኢሉ ቅዱስ ያሮድ በዚ ለማዓንቲ ካብቲ ዝብሎ መዛሙር ከምዚ ይብል፣ ንስኻ ምስጉን ኢኻ ኢሉ ስምካ ከዓ ዝተመስገነ እዩ፣ ሓይልኻ ዓብዪ፣ ኣብ ኣርያም እትነብር ምስቲ ትሑት እውን እትነብር ኢሉ ምስ ገለፀ ንሰንበት ንዕረፍቲ ገበርካያ ንኩሉ ከዓ ብሓቂ ምግቢ እትህብ ንፍረ ምድሪ ትባርኽ ወፃድቅ መሓሪ ኣምላኽ ከማኻ ዝበለ መን ኣሎ፣ ክረምቲ ብፀጋ ትኸፋፍል፣ ዝደሓነት ነፍሲ በሊዓ ፀገበት፣ እታ ዝፀመየት ከዓ ፀጊባ ነብሳ ዓንገለት፣ ኣመስገነት ከዓ ብምባል ነቲ ከተመስግኖ ዝግባእ ቤተ ክርስቲያን ምስቲ ወቅቲ ምስቲ ግዜያት እንዳኸድና ከምቲ ሓረስታይ ግዜኡ ፅዒሩ ለፊዑ ኩሉ ነቲ ፅቡቅ ፍረ ዝፅበ እግዚኣብሔር ከዓ ነቲ ዝሓለወና ነቲ ዝሓንገረና ነቲ ዝሓቆፈና ካባና ፍረ ከም ዝፅበ ንሕና እውን ፍረ ክንፈሪ ታራ ከም ዘለና ከምቲ ሓደ ፅቡቅ ግራት ዝተመሰለ ሎሚ ካብዚ ዝተነበበልና ወንጌል ማቴዎስ ምዕራፍ 12 ከምቲ ቀዲምና ከነንብቦ ዝፀናሕና ጎይታናን መድሓኒናን ኢየሱስ ክርስቶስ ምስ ደቂ መዛሙርቱ ኮይኑ ብማእከል እቲ ግርሁ ክሓልፍ ከሎ እቲ ግዜቲ ናይ ሰዊት ግዜ ስለዝነበረ ደቂ መዛሙርቱ ከዓ ስለዝጠመዩ እቲ መዓልቲ ከዓ ሰንበት ስለዝነበረ በቲ መዓልቲ ሰንበት እቶም ኣይሁድ በቲ ናቶም ርዲት በቲ ናቶም ዝፈልጥዎ ሰንበት ክቕንጠብ የብሉን ዝብል ሓሳብ ስለዝነበሮም ነቶም ሃዋርያት ክበልዑ ካብቲ ሰዊት ምስ ረኣይዎም ስለምንታይ ምግባሩ ዘይተገበአ ነገር ገበሩ ኢሉ ምስ ሓተትዎ ንጎይታ ሓደ ዛንታ ፅቡቅ ገይሩ ንሶም ካብቲ ፅሑፋቶም ካብቲ መፅሓፍቶም መርሚሮም ክፈልጥዎ ዝግባእ ዝነበረ እዚ እንተትፈልጥዎ ነርኩም እዚ ፅሑፍ ኣብቲ መፅሓፍኩም ዘሎ ኣብቲ ሕጊኹም ዘሎ ነዚ እንተትርድእዎ ነርኩም ነዞም እንታይ ምዃኑ እንተትፈልጡ ኣብዞም በደል ዘይብሎም ኣይምፈረድኩምን ኢሉ። ስለዚ ሎሚ ንሕና በዚ ቅዱስ ዕለት ክንመሃሩ ዘለና ክንፈልጦ ዘለና እንታይ ምዃኑ እንተትፈልጡስ ኣብዞም በደል ዘይብሎም ኣይምፈረድኩምን ዝተብሃለ ንህወትና ክንደይ ግዜ ኢና ኾን ፈሪድና፣ ክንደይ ግዜ ኢና ኾን ኣዳውና ዋጣዊጥና፣ ክንደይ ግዜ ኢና ኸ ኣብ ዘይምልከተና ፍርዲ ሂብና ኩናኒ ሂብና ንዕቀት ኣፍና ዝሃቦ እምሮና ክሳዕ ዝወሰኖ ዝተዛረብናዮ እግዚኣብሔር ዝደልየ ግን ከምኡ ድ ነይሩ። እምበኣር ካብዚ
لما عنتي زتنبه نمهارو كاب قداماي تيميتيوس معراف كلتا كاب حدك ساب عسر سلستا هاريا قدس باولوس نتمن اسي ودو تيميتيوس كمعدو خلو كمزي غويتا ابزي فلتوو كم مفرد كتنقو خمزلوهم ليداون كوات اوتو خمزي بلوم زمهارو حواري باولوس كا نتيميتيوس ابتم عرف كلتا قدام اي تيميتيوس كاب حادث سبع عسر سلسة خمزي لوم يعيدوو اتاودين بارسي بات اب يسوس كريستوس زلوت اكا دلدل معخاز ملكتك ناتك حلافنت ابت يسوس كريستوس بخومو زهاب النات اكا مهرت اب ودو كتبل بوخت مالالسيو اب ازي اب كيد مبوزحات مسكر كاباي سمع كايو نخالقوت كمهرو نزخلو امنات سبات حدرها ناتك حلافنت إذا أنا خم ما مركا خوينا خم باولوس مهاركو خايب لولون تيميتيوس تسمع كايو نخالو أتا كافل كم نفوعنا كريستوس عك أي تاي مسايكون كاها مكرات قب وانجل نزي فلطو مكرات قب اتوم زي فلطو سلازل سارارو نتي حساب زيابير مخرج زيابير سلازي فلطو متصرار سلازلون وانجيل كسعب كلها سبات كاب زي مردة استلعلة مكرا خزقبوها خمزخون غاء اذ فلت إلو اتنسو عب زي فولتو ايد خوات عوت زي كونس اتي كقابرو زقبا اتي كسرحو زقبا يمعدلو عك ايتاين اب كونات كيدوس نتزعك يوم انت خسمرويلو بناي من نبابرو زت الفو يقول كم تو التهدر نابتو قمس كده كم عك ايتاي بزعبات زخورو علام انبر كال حساب زي بلو نسخاها ناي كريستوس والتهدر ناي كريستوس لوغ امباسادر كريستوسي حاب زمدرمو كال حساب إكزيابير زي ديلي حساب إكزيابير زي بهو حساب كيت ألفكا كيعنك فكا مسمركا خيس حتاكا تتنكا مسبولو عك ايتاي نابكونات كيدو نتزعك ايو منتي كسمرويلو بناي نابرو زيت ألالو فويل بوم كموخا حادي أبسو فرامك ألاي سخوينو زيك ألس كم تحق جيرون تزيتا ألس أخلي العاوتاي أخلي العود كركب نتزدخ مولو نتسعرلو فرخرخ بولو تغينو نتحقي كفولت أكخلالو نتحقي خطنعو كخلالو نتحقي مسطنعو نتحقي مسفولت أيو أب عود كبتسح زغل إلو مس حبرو نتي كم وانجيل اكزيابير بخلو عمروخ بكاي مو نزيز بلو زلوهو استغلو ابزي ادهب نابزي اتكور اكزيابير كا بقندو كغل تسال كايو الو اتي كمعدو زغيل اتي خنقرو زغيل كلو مسنقرو نتخن وانجيلي كابزر داويت كام موتاز تنسى يسوس كريستوس ذكرو بزعبوخا كان جبار كفاء تغطيرا كسع مقاح حسرا مكرا لسقبال لخو قناخة تقال أملاخ اي إسرني سلازة آنة نت يسوس كريستوس كابزر داويت كوينو نابز مدري نفوس زمتة نمت عاي زمتة آنة أقل قالي أخوينة أبزا قل قلالو زلغو مكرا تسقبالو تسقمي رخبن الله قن اتمكرا زرخبن زلو نوانجيل إليو نوانجيل سلزي فلطو نحضر أملاخ سلزي فلطو نعاي مكرا يسقبون الله نعاي سلستقاموني
ንዓይ ክፉእ ስለ ዝገበሩኒ ግን እቲ ወንጌል ኣይተኣሰረን እቲ ወንጌል ኣስፋሕፍሐ ብዝበለፀ ደኣ ከደንበር ደው ኣይበለን። ስለዚ እሙን ቃል እሞ ምስኡ እንተ መትናስ ምስኡ ብሂወት ክንነብር ኢና ኢሉ ጳውሎስ ንጢሞቴዎስ ዝምዕዶ ዘሎ ኣንፈቱ ኸይስሕጥ። ምክንያቱ እቶም ሰባት እንታይ ምዃኑ እንተትፈልጡስ ኣብዞም በደል ዘይብሎም ኣይምፈረድኩምን ነርኩም ዝበሎም ሎሚ እንታይ ምዃኑ ከይፈለጥካ ብኢኸውን ኢልካ ወይ ሰብ ካልእ ብዝነገረና ብዝመስለና ሓሳብ ኣብቲ እግዚኣብሔር ዘይደልዮ ውዕለት ዘይፈትዎ መንገዲ ዘይፈትዎ እሱ ዘይሰምረሉ ግብሪ ኩሉ ህዝቢ ዓለም ናብኡ ይኸይድ ስለ ዘሎ ቃል እግዚኣብሔር ብንጹር ሎሚ የለብመና ከምቲ ፍረ ክርከብ ሓረስታይ ሃረር ዝብል እግዚኣብሔር ከዓ ካባና ፍረ ክርከብ እንድሕር ኮይኑ ንዓይ ዝተዋህበኒ ሕድሪ እንታይ እዩ ከም ሰብ ኣብዚ ምድሪ እዚ ክነብር ከለኹ ክገብሮ ዝግባኣኒ ተግባራት እንታይ እዩ ኢልና ክንሓስብ እምበር ዝምልከተናን ኣብ ዘይምልከተናን ክንገብሮን ዘይክንገብሮን ዝግባኣና ብምእታው ኣብ ዘይንፈልጦ ኣብቲ በደል ዘይብሉ ከም በዳሊ ጌርና ኣእዳውና ብምውጥዋጥና ክንፈርድ ኣይግባኣናን። ቃል እግዚኣብሔር ብንጹር ዝነግረና ሃዋርያ ቅዱስ ያዕቆብ እውን ኣብቲ ሓምሻይ ምዕራፉ ካብ ሓደ ክሳብ ሸዓተ ኣብቲ ዝተነበ ንባባት እንታይ ኢሉ ኣሎ? ብዛዕባ ሃብታማት ኣዕርዩ ምስ ገለፀ እቲ ናይቶም ሃብታማት ግብርን ክሰርሕዎ ዝነበሮም እግዚኣብሔር ሃብቲ ዝሃቦም እግዚኣብሔር ዘፀገቦም እግዚኣብሔር ክብሪ ዝሃቦም ሲ ንሳቶም በቲ ዝሃቦም ሃብቲ ጽድቂ ክሓፍስሉ ነቶም ጽጉማት ክረድእሉ በቲ ምርድኦም ከዓ ኣብ ሰማይ ነቐዝን ሰረቕትን ዘይረኽብዎ ዓስቢ ክረኽቡ ዝነበሮም ስለ ዘይተረድኦም እቲ እግዚኣብሔር ዝሃቦም እንታይ ምዃኑ እንተትፈልጡስ ኣብዞም በደል ዘይብሎም ኣይምፈረድኩምን ዝበሎ ጎይታ ኣብቶም ድኻታት ድኽነት ዝኾኑስ እቲ ሃብታማት ነቶም ድኻታት ብምሃቦም ጽድቂ ክሓፍሱ እቶም ድኻታት ከዓ ንዕኦም ዝምግቡ ሰባት እግዚኣብሔር ከም ዘዳለወሎም ፈሊጦም ንኣምላኽ ከመስግኑ ክልቲኦም ኣብ ስምረት ኣብ ምርድዳእ መጺኦም ነቲ ቀንዲ ወሃባይ ምንጪ ኩሉ ዝኾነ ከመስግንዎ ዝነበሮም እዚ ስራሕ እዚን እዚ ካይዳ እግዚኣብሔርን ስለ ዘይፈለጡ ተጋግዮም። ንሕና ካብዚ ጌጋ እዚ ክንምለስ ኢሉ ቃል እግዚኣብሔር እንሆ ሓረስታይ ነቲ ክቡር ፍረ ምድሪ ይጽበዮ ኣኸዛ ማይ ጽባሒት ክሳዕ ዝረክብ ይዕገስ እዩ ንስኻትኩም ከዓ ምጽኣት ጐይታ ቐሪባ እሞ ተዓገሱ ልብኹም እውን ኣጽንዑ ኣሕዋተ ከይትፈርዱ ኣብነንሕድሕድኩም ኤህ ኣይትበሉ እንሆ ትፈራራይ ኣብ ኣፍ ቤት ደው ኢሉ ኣሎ። ከምቲ ሓረስታይ ነቲ ዝዘርኦ ፍረ ዝፅቢ ተፀቢዩ ከዓ ዓስቡ ዝረክብ እግዚኣብሔር ከዓ ካባኻትኩም ይፅበይ ነቲ ምጽኣት ክርስቶስ ትፅበዩ ስለ ዘለኹም ንስኻትኩም ንኣምላኽ ዳ ግብርኹም ኣጸቢቅኩም መንገድኹም ኣጸቢቅኩም ብንስሓን በቲ እሱ ዝኣዘዞ ትእዛዛት ብምግባር ነቲ ምጽኣት ትዳለዉ እምበር ንስኻትኩም ኣብቲ ቦታ ፈራዲ እግዚኣብሔር ኮንኩም ከምዚ ይርከቦ ከምዚ ይኹን እዚ እንዲዩ ኣይትበሉ እቲ
ፍርድስ ነት ፈራዳይ ቦታ እጫ ግደክ ግደፉሉ ክንደ ኢና ህድ ኢልና ምስና ሐስብ አፍና ዘሃበና ኩነታት አብዝጸገበና ኩነታት አብዘይ ጣዓመ ዘሐሰብናዮ ስለዘይ ሰለጠ ዝተራገምና ዝተጻረፍና ዝኾነና ቃል እግዚአብሔር ግን ይብላሉ እንታይ መዃኑ ተትፈልጡስ አብዞም በደል ዘይ ብሎም አይምፈረድኩምን ዝበሎ ሎሚ አፍት ዘይ ምልከተና ፍርድ መሃብና ውሳኔ መሃብና ከይነቀጽል አብኡ አይትረኸቡ እንዳበለ ቃል እግዚአብሔር አብኡ ከይንርከብ ከምቲ ኣብ ግብረ ሃዋርያት ምዕራፍ 14 ካብ 14 ክሳብ 19 ዘሎ ንጳውሎስን ንባርናባስን ዓብ ግብሪ ስለ ዝገበሩ እግዚአብሔር ስለ ዘጸገቦም ብዙሕ ሕማማት ምስ ፈወሱ እግዚአብሔር በምሳል መላእኽቲ ሰብ ሰዲዱልና ኢሎም ከም ኣምላኽ ሪኦም ከመስግንዎም መስዋዕቲ ክስውእሎም ምስ ደለዩ እቶም ህዝቢ ኣብዘይፈልጥዎ ነገር ኣብዘይዝተውዓልዎ ነገር ይኣትዉ ከም ዘለዉ ፈሊጦም ንሕና ኸማእትኩም ሰባት ኢና ናብቲ ሰማይ ምድርን ባሕርን ኣባታቶም ዘሎ ኩሉ ዝፈጠረ ህያው ኣምላኽ ክትምለሱ ነበስረኩም ኣለ ኣንፈትኩም ስሒትኩም ኣለኹም ኣብዘይ ምልከተኩም ፍርዲ ትህቡ ኣለኹም ኣብዘይ ምልክተኩም ውሳኔ ትህቡ ኣለኹም እንታይ ደኣ ናብቲ ዝሓለፈ ንሱ ብዝሓለፈ ወለዶታት ንኩሎም ኣሕዛብ መንገዶም ይኺዱ ሓደጎም ምስናይ እዚ ግን ጽቡቕ እናገበረ ካብ ሰማይ ዝናብ ፍርያት እናሃበ ንልብኹም ብመብልዕ ሕን ሓጎስን እናጽገበ ርእሱ ብዘይ ምኽንያት ወይ ከዓ ብዘይ ምስክር ዘይሓደገ እግዚኣብሔር ናብኡ ክትጥምቱ ኢሎም ነቲ ጌጋኦም ናብ ንቡር ከም ዝመለስዎም ሎሚ ዝምልከተናን ዘይምልከተናን ክንገብር ነቲ ክንገብሮ ዝግባአና ከይንርስዕ ከምቲ ቃል እግዚኣብሔር ኣሕሚሙ ዝብለና ዘሎ እንታይ ምዃኑ እንተትፈልጡስ ኣብቶም በደል ዘይብሎም ንስኹም ግን ከም በደለኛታት ሓሲብኩም ትፈርዱ ዘለኹም ኣይምፈረድኩምን ነርኩም ስለዚ ሎሚ ኣነ ንገዛእ ርእሰይ ምስ ስድራ ቤተይ ከመይ ኣለኹ ኢልና ንሓተሉ እዩ እግዚኣብሔርኒ ይህብ ምህረቶ ወምድርኒ ትህብ ፍረሃ ጽድቂ ይሃውር ቅድሜሁ እግዚኣብሔር ድማ ሰናይ ክበና እዩ ሃገርና ፍርያት ክትህብ ጽድቂ ቀቂድሙ ክኸይድ ኣሰር ኣሰሩ ክስዕብ ኢሉ ኣብ መዝሙር 84 ወይ ከዓ 85 12 ዝገለጾ ነዚ በረኸት እዚ ክንረክብ ዝተጸዋዕና ህዝቢ እግዚኣብሔር ኣነጺሩ ብቓላቱ ይብለና እግዚኣብሔር ዝደልሲ ከምቲ ወንጌል ዮሃንስ ምዕራፍ 15 ብንጹር ዝበለና ምንነትና ቀድም ንፍለጥ ኣብዚ ክራማት ጸኒሑ ሓረስታይ እቲ መስከረም ክመጽእ ከሎ ምስቲ ነጀመርያ ሓድሽ ዓመት ኣኽ መኽፈቲ ሰዊት ዝሰወተ ወይ ዝጨልቀዐ ሎዶ ኣፍና ክንከፍት ሸዊት ክንጥዕም ኢሉ ሃረር ዝብል ለይትን ምስ መዓልትን ነቲ ዘሰገነ ነቲ ዝጨሓመ ነቲ ፍርያት ሃረር ኢሉ ናይ ድኻሙ ዓስቡ ካብ ግራቱ ክረክብ ቁልሕ ኢሉ ዝጥምት ኣቦታት ኣዴታት ኣሕዋት ኩላኻትኩም ውሉድ ናይ ክርስቶስ ቤተሰብ እግዚኣብሔር ከዓ ልክዕ ብመጠን ቃል ኣምላኽ ዝተምሃርናዮ ልብና ናብኡ ይቐርብ ደሎ ንንስሓ ዝኸውን ልቢ ይህልወና ዶ ንሕድገት ዝኸውን ልቢ ይህልወና ዶ ንኣምላኽ ሃረር ዝብል ብኡ መጠን ክንሓስብ ኢሉ ወንጌል ዮሃንስ
معراف عسر تحمشته كاب حادك ساب عسر شو عتزلو بزعبا اتحق قندو ويني اجزي ابهر بعلو مخانو تخالي ونسو مخانو نحنا خافمش انافر او كن هلو او مهلاو تراي ذي كونة فرق كنفري او كن تسنع او بمتنعنا فرق كنفري بزي بقاي بجاكاي حانتك واخت قبرو اي تخلونيهم انا قندويني شنافر كأن نسخاتكم يخو شنافر نسخهم يخو ابا ايخم تحق تحزيلكم تحنقيركم تحقفكم تنبرو زلهم انا اذن براكم زلهم سلازي بزي بقاي ويكا ابجاكاي حانتك واخت كتقبرو اي تكالون يخم استبهالنا لوم يداونا خنوات او تيتسبغالنا انس حتياتي فلت إلنا خمتو قويتا زبولو اب عين خازلو قند زيو تساكا ندام ماتكا بسر كوتس اتبل السخان توائخ استبهالي نحنا ابت قند ويني كوينة فرا يفر اللغدو ابا انت تسانعكم علي ون انتحلهم اتدلي وزبالة تلمونمو يخونا لكم نحنا استتصوعنا يو اتزي ابير كابانا ندل زدلي زلو افت استتصوعنا يقال دوكن دمتوخ نسمع نعوخ نعززمو نلمونون ندليون كنركب استتصوعنا سيطان بززرو حساب جن نرأسنا انتاي حلافنتنا خايبلنا ابتم بدل زي بلوم جن نحنا بدل زلوم زمسلنا كنفرد كنكنن صحي زعربنا زلو لومي لنفسنا كنفلد ابا انت تصنعكم عليك اباهاتكم انت حدره تدليو زبله تلمونم يخونلكم بزح فره انت فرهم ابوي بزي خبر دك مزامرتك عطو اباي انت صنعكم بمصنعكم كابزح فر انت فرهم اتترخبو زلهم راب حدك مزامرتي تخونمو ابوي كايلو غيتانا المدح نسوس بزي يحبس بزي دس بلايلو كمتا ابوي زفقرني انا خافقركم افقر صنع عفت انا فقيركم زلهو صنع تبعيلنا زتصوعنا مو ناي فقرنا فرج زيابير كقنطب فر فقري فر تحتنا فر نسحا فر قربان كابانا كقنطب ناتصبه بزي استوعلنا يو ابزي نفلطو نغر كنفرد داونا خنوات او تصنيحنا يو السخس تصوعك يو السخس تصوعك يو السخم تصوعك مو نزي ابز بوتا زدا سلم تاي ترخيفكم تتبع لنا ملس سلازي نركب لومي كمتي تزاز ابوي انا زحلخو يلو غويتا افقري صنعو افقري باي صنيع زلهو نسخاتكم تزازي انتحلهم افقري كتصنعي እዚ ምስበለ ሓጎሰይ ኣባኻትኩም ምእንቲ ክትፀንዕ ሓጎስኩም ክፍፀም እዚ ነገርኩኹም ከምቲ ኣነ ዘፍቀርኩኹም ንሕድሕድኩም ክትፋቐሩ ትእዛዝ እግዚኣብሄር ዝብል ዘሎ እግዚኣብሄር መምርሒ ንዓና ዝተዋህበና ብንፁር ኣቦታት ኣሕዋት ኣብ ኩሉ ኩርናዓት ቦታታት ኮንኩም ትሰምዑ ዘለኹም ንዓና ዝተዋህበና ቃል እግዚኣብሄር كمتن السوزاف قرنا نحد حدنا خنفاقر ازي تأزازي بون انتاي مخانو عبزي نفلتو كن كنن زي كون استتقوى عنايس نحنا استتقوى عنايس كمتا انا زفقركم نحد حدكم كتفاقروا تأزازي اسي استوهابكم عيو قزا استوهابكم حدري كتقوروز نبراكم سي ازيو
ስለዚህ ከምቲ ደቀ መዛሙርቱ ኻ ክግበር ዘይግበኦ ገብሩሎም ሕደጉበሎም ኢሎም ተሪሮም ንጎይታ ምስ ተዛረቡ እንታይ ምዃኑ እንተትፈልጡስ ኣብዞም በደል ዘይብሎም ኣይምፈረድኩምን ነርኩም ዝብሎ ዘሎ ጎይታ ንሕና ኣብ ዘይንፈልጦ እዳውና ኣብ ወጣዊትና ብምፍራድና ካብ እግዚኣብሔር ኩነና ከይበፅሐና ሰብ ንህወቱ ኣብ ክንዲ ዕሩኹ በጃ ክሓልፍ ካብዚ ዝዓቢ ፍቕሪ እየ ንሓዊ ክኽንኖ ንሓዊ ከምዚ እንዲ ክብሎ ዘይኮነ ንሕድሕዱ እንድሕር ኣፍቂሩስ ነቲ ዘፍቀሮ ከዓ በጃ ክሓልፈሉ ኣነ ክሓልፍ ንስኻ ፅናሕ ኢሉ ዳ ህወቱ ይሐልፍ ነዚ ተግባር ዝገብር እምበር ንፍርዲ ሕሊፉ ንኹናኔ ኣሕሊፉ ክህቡ ቃል ኣምላኽ ኣብ ዋላ ሓደ ኣይድግፈናን ሎም እምበኣር ንገብሮ ዘለና ካብቲ ቃል እግዚኣብሔር ማዕርኽ እንደይ ወፂና ከም ዘለና ርሒቕና ከም ዘለና ቃል እግዚኣብሔር ብንፁር ይብል ኣሎ ከምቲ ኣነ ዘፍቀርኩኹም ንሕድሕድኩም ክትፋቐሩ ትእዛዘይ እዚ እዩ ሰብ ንህወቱ ኣብ ክንደ ዕርኹ በጃ ክሕልፍ ካብዚ ዝዓበየ ፍቕሪ የልቦ ስለዚ እቲ ዝዓበየ ፍቕሪ ከምቲ ጎይታ በጃ ነፍሱ ዘሕለፈ ንዓና እግዚኣብሔር ዘለዎ ፍቕሪ ዝገለፀልና ንሕና ከዓ መግለፂ ፍቕርና ኣብ ምኹናና ኣይኮነን ኣብ ምንዓቕና ኣይኮነን ኣሕሊፍና ምሃብና ኣይኮነን እንታይ ምዃኑ ተትፈልጡስ ኣብዞም በደል ዘይብሎም ኣይምፈረድኩምን ነርኩም ተባሂሎም ዝተገንሑ እዚ መግናሕቲ እዚ ሎሚ ኣባይን ኣባሃትኩምን ከይወርድ ንስኻትኩም እዝኣዘዝኩኹም ዘበለ እንተገበርኩም ኣዕርኽተ ኢኹም ተባሂሉ ዝተዋሃበና ብልጫ ዝተዋሃበና ሓለፋ ኣዕርኽቲ እግዚኣብሔር መሳርሕቲ እግዚኣብሔር ክንከውን ዝተዋሃበና ዕድል ከየምልጠና ከየሓልፈና ምክንያቱ ቅፅል ኣቢሉ እንታይ ኢሉ ኣሎ እቲ ካብ ኣቦይ ዝሰማዕክዎ ዘበለ ንኣኻትኩም ስለ ዘፍለጥኩኹም ኣዕርኽቶ ኢኹም ዝበልኩኹም ባርያስ ጎይቱኡ ዝገብሩ ኣይፈልጥን እዩ ደጊም ባሮት ኣይኮን እግዚኣብሔር ካብ ባርነት ናብ ሓርነት ኣምፂኡ እቲ ሓላፍነትና ዝሃበና ሎሚ ሸይጥናዮ ተመሊስና ነቲ ሓርነትና ደርቢና ኣብ ባርነት ክነሉ ፈሪሳውያን ኣብ ባርነት ምህላዎም እንታይ ምዃኑ እንተትፈልጡስ ኣብዞም በደል ዘይብሎም ኣይምበደልኩምን ነርኩም ተባሂሎም ጌግኦም ኣበስኦም ዝተነገሮም ሎሚ ቦታና ኣበይ ኣሎ ኢልና ኢና ንሓት ማዕርኽ እንደይ ሎሚ ንፀሎት ደ ይቅድመኒ ንሕድገት ደ ይቅድመኒ ንምድንጋፀ ደ ይቅድመኒ ወይስ ንፍርዲ ኣፈይ ዝሃበኒ ንኽኹን ቃል እግዚኣብሔር ግን ከምቲ ኣነ ዘፍቀርኩም ንሕድሕድኩም ተፋቐሩ ንሰብ ከዓ ህወቱ ኣብ ክንዲ ዕሩኹ በጃ ምሕላፍ ካብ ዝዓቢ ፍቕሪ የለን ኢሉ ዝኣዘዘናን ንሕና ንነብሮን ፍረና ከዓ ክቕንጥብ ካባና ኣብ ዝደልየሉ ዘሎ ሰዓት ወቕቲ ቤተ ክርስትያን ትፈሪ ኣለኹም ዶ ኣይትፈሪን ከምቲ ኣብ ዝሓለፈ ሰሙን ዝረኣናዮ ናይ ሓድሽ ዓመት ሽዑ እውን ዝተዛረብናዮ ሓድሽ ዓመት ኢላ ቤተ ክርስትያን ሲ ዓመት ሙሉእ ዝተሓለኹሞ ዓመት ሙሉእ ዝተመሓርኩሞ ዝሓንገረኩም ዝሓዘለኩም እግዚኣብሄር ተፀርኩሞ ዝመፃኹም ዘክሩ ከም ትብል ኢልና ከም ዝተምሃርናዮ ሎሚ ከዓ ነቲ ዝተኣዘዝናዮ ዝበቅዕ ፍረ ፈሪና ዶ ምክንያቱ ኣነ ሓረኹኹም እምበር ንስኻትኩም ኣይሓረኹም ስለዚ ዝሕርየት እዚ ዝፀዋዒት እዚ ክርስትና ምዃን እግዚኣብሔር ስለዝሓረየና ኣእምሮና ስለዝኸፈተ ንክንኣምኖ ከዓ ንክንሓይልን ምስተውዓልን ስለዝሃበና እዩ
ንስኻትኩም ኣይሓረኹምንን። ስለዚ ኣነ ዝሓረኹኹም እብል ኣሎ እግዚኣብሔር። ንዓኻትኩም ኣብ መስቀል ሞይተ ንብረተይ ክትኮኑ ህዝበይ ክትኮኑ ሓሬ መሪፀ ሰዓብተይ ክትኮኑ ዝገበርኩኹም ሲ ክትከዱ ጥራይ ዘይኮነ ፍረ ክትፈርዩ እቲ ፍረቲ ከትትፈርይዎ ፍሬኹም ነባሪ ክኸውን ንሓደ ግዜ ተራእዩ ዝጠፍእ ኣውሉ ዘይኮነ ሲ ከይድካ ፍረ ትፈርይ እቲ ፍረቲ ካ ነባሪ ክኸውን እዩ ዝፅዋዕኩም ነቦይ ብስመይ ዝለመንኩም እንትኽበኩም ነዚ መደብኩም ኣነ ዝመዲበኩም ደለኹ ክትከዱ ፍረ ክትፈርዩ ነባሪ ዝኾነ ፍረይ ክትፈርዩ ዝመደብኩኹም። ንስኻትኩም ግን ኣብ ዘይተመደብኩምሉ ኣብ ዘይተሓረኹምሉ ክትህልዎን ክትገብርዎን ክትነብርዎን ዘይነበረኩም ግብሪ እንድሕር ትገብሩ ኣለኹ እንታይ ምዃኑ ተትፈልጡስ ኣብቶም በደል ዘይብሎም ኣይምፈረድኩምን ዝተባሃለ ሎሚ እንታይነትና ዘይምፍላጥ ሓላፍነትና ዘይምፍላጥ ክንገብሮን ዝተፀዋዕናሉን ኣምላኽ ዝደልየና ስለ ዘይፈለጥና ክንፈሪ እንዳተፀበየና ኣብዘይ ቦታና እንድሕር ተረኺብና ልክዕ ከምቲ ብሉቃስ ምዕራፍ 6 ካብ 27 ክሳብ 36 ኢልዎ ዘሎ ንዓኻትኩም እትሰምዑኒ ግና ኣብለኩም ኣለኹ እዩ። እግዚኣብሔር ንዝሰምዕዎ ፅን ኢሎም ንዝእዘዝዎ ጸላእትኹም ኣፍቅሩ ኢሉ ፍረ ክንፈርግ ቅድሚ እግዚኣብሔር ጥዑም ዝኾነ እግዚኣብሔር ዝቐንጠብ ካባና ክረክብ ተኮይኑ ንዓኹም እትሰምዑኒ ጸላእትኹም ኣፍቅሩ፣ ንዝጸልእኹም ጽቡቅ ግበሩ፣ ንዝረግምኹም መርቑ፣ ምእንትቶም ዝጸርፍኹም ጸልዩ። መጥልሕካ ንዝወቕዓካ ተኸላኣይ ትምለሰሉ፣ ክዳንካ ንዝወሰደ ቀሚሽካይ ትኽልኣዮ፣ ንዝለመነካ ሃብ፣ ገንዘብካ ሃብ ዝወሰደ መሊስካይ ትድለ። ከምቲ ሰብ ክገብረልኩም እትደልዩ ንስኻትኩም ድማ ከምኡ ግበር ኢሉ ብዘነፀረ መምርሒ ዝሃበና ሎሚ ኣብ ንፈልጦን ዘይንፈልጦን ክንኩን ንውዕል ዘለና እንታይ ኮን ይኸውን ቲ ምኽንያት ኢልና ምልስ ኢልና ንነብስና ክንሓጥጥ ሓቲትና መልሲ ክንረኽበሉ ይግባእ። ምኽንያቱ ንጸላእትኹም ኣፍቅሩ፣ ጽቡቕ ከዓ ግበሩ፣ ክትፍደዩ ከይተጸበኹም ኣለቅሑ ኢሉ ብዝነፀረ ነገር ኣነ ጸላእተይ ከለኹም ከም ዘፍቀርኩኹም ጽቡቕ ከዓ ከም ዝገበርኩልኩም ሲ ንስኹም ግበሩ። ምኽንያቱ ኣነ እግዚኣብሔር ንዘመስግኑን ንዘይመስግኑን ንሕሱማትን ንዘይመስግኑን ርሑርሕ እሞ ዓስብኹም ብዙሕ ክኸውን ኢሉ ብዝነፀረ ኣሉ ክንብሎ ዘይንኽእል ቃል እግዚኣብሔር ክንገብሮ ዝግባአና ነጊሩና እሞ ኸደ ኣብዛ ዓመት እዚኣ ዓመት ዕልልታ እቲ ኽብኩብታን ኣንበጣን ዝበልዕዎ ንክሓሰሉ ምስ እግዚኣብሔር ንዕርቐሉ ዓመት እግዚኣብሔር ዝኸብረሉ ግዜ ክኸውን እንተኾይኑ ቃል እግዚኣብሔር ንጸላእትኹም ኣፍቅሩ፣ ጽቡቕ ግበሩ፣ ክትፍደዩ ከይተጸበኹም ኣለቅሑ፣ እግዚኣብሔር ንዘይመስግኑን ንሕሱማትን ርሕሩሕ እሞ ዓስብኹም ብዙሕ ክኸውን ውሉድ እቲ ልዑል ኣምላኽ ከዓ ክትበሃሉ ኢሉ ከንትበኹም ርሕርሕ ዝኾነ ርሕርሓት ኩኑ ኢሉ እግዚኣብሔር እንታይ ምዃኑ ኣብዘይ ንፈልጦ ኣብ ምፍራድ ከይንርከብ እንታይ ደኣ ኣብቲ እግዚኣብሔር ዝብለና ተግባራት ኣብኡ ውዒልና ንህወትና ከነዕቅብ ንህወትና ፍረ ዘለዎ እግዚኣብሔር ዝደልየና ዝቕንጠብ ፍረ ነባሪ ፍረ ዝሕጎሰሉ ኮይና ክንርከብ እግዚኣብሔር ብቓላቱ ተዛሪቡና ኣሎ።
ነዚ ቓላት እዚ ኣብ ልብና ከምቲ ሓደ ፅቡቅ ግራት 30 60 ዝፈሪ ከምኡ ክንፈሪ እግዚኣብሄር ፀዊዕና ኣሎ። ካብ ዘየድሊ ነገራት ወፂና ንእግዚኣብሄር ካብ ዘጉሂ ርሒቕና ንእግዚኣብሄር ዝቕንጠብ ፍረ ከምቲ ኢሳያስ ኣብ ምዕራፍ 3 ፍቕዲ 10 ዝበሎ ንጻድቕ ፍረ ግብሪ ክበልዕ እሞ ተዓዊትካ በልዎ ዝተባሃለ ፍረ ግብርና ክንረክብ ክንዕወት እግዚኣብሄር በዚ መልእኽቲ ነጊርና ኣሎ። ንዑ ኸነተግብር እግዚኣብሄር ሓግዘና። ንኣብን ንወልድን ንመንፈስ ቅዱስን ምስጋና ይኹን ሎምን ኩሉ ሸዓን ንዘለኣለም ኣለም ኣሜን።